ያላችሁበት ይድረስ ብለናል። የኖህ ሚዲያ ቤተሰቦች እንደምን አላችሁ? መርከባችን ለዛሬ ወቅታዊና የተመረጡ 5 መረጃዎችን ጭና ከእናንተ ምርጥ ቤተሰቦቻችን ጋር በቻናላችን ሞገድ ቀዘፋዋን አሁን ጀምራለች። እስከ ወደቡ መዳረሻ ድረስ አብራችሁን ስትዘልቁ አቶ ጌታቸው ረዳ ሱዳን ውስጥ ታዩ፣ የስባት ልጆች ተፈቱ የሚል መረጃን እናስደምጣችኋለን። ዶክተር ሞሚና መሐመድ ሩዋንዳ መግባታቸው አነጋጋሪም ሆኗል። ጠቅላይ ሚኒስትር አብይ አህመድና የክልል ፕሬዚዳንቶች ትግራይን ለመርዳት ንቅናቄ አስጀመሩ። ይህንን በተመለከተ ዘገባ ይዘናል። ማንኛውም የጭነት ተሽከርካሪ ከትግራይ እንዳይወጣ ትዕዛዝ ስለመተላለፉም የምንነግራችሁ ነገር አለ። በመጨረሻም ኢትዮጵያ ሱዳንን ምከሩልኝ ስትል ጥሪ ማቅረቧን ከእኛ ከኖህ ሚዲያ ትሰማላችሁ። አብራችሁን ቆዩ። በድጋሚ አቶ ጌታቸው ረዳ ሱዳን ውስጥ መታየታቸውን የሚጠቁም መረጃ ወጥቷል። አቶ ጌታቸው ረዳና የተወሰኑ የህወሓት አመራሮች ወደ ሱዳን መሸሻቸውንና በዚያ መታየታቸውን ከታማኝ ምንጮቼ ወሬውን ሰምቻለሁ ብሎ ግዕዝ ሚዲያ አስነብቧል። ከሶስት ቀናት በፊት የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ በትግራይ ሚዲያ ሀውስ ላይ በስልክ ገብተው በሰጡት ቃል ጦርነት አልቋል የሚባለው ምኞት ነው፣ ጦርነት ያልተካሄደበት ቀን የለም ሲሉ ተናግረው ነበር። በሌላ አዲስ መረጃ የስብሐት ነጋ ሚስትና 2 ልጆቹ ሀቂና ህያብ ከስብሐት ነጋ በተከዜ በረሃ ተገኝተው ታስረው ነበር። አሁን ግን ከእስር ተፈተዋል። በበረሃ የተገኙ የሌሎች ባለስልጣናት ልጆችም ተፈተዋል። ዶክተር ሞሚና መሐመድ ሩዋንዳ መግባታቸው አነጋጋሪ ሆኗል። ዶክተር ሞሚና መሐመድ በኢትዮጵያ ከ400 በላይ የኩላሊት ንቅለ ተከላ ቀዶ ጥገናዎችን በማካሄድና 12 ስፔሻሊስት ዶክተሮችን በማስተማር ለሀገር ባለውለታ ናቸው። የሩዋንዳው ዘታይምስ ጋዜጣ ይዞት በወጣው ዘገባ ከጥር አዲሱ የፈረንጆች ዓመት ጀምሮ ዶክተር ሞሚና የሩዋንዳውን ፌዛል ሆስፒታል መቀላቀሏን እንዲሁም በሩዋንዳ ታሪክ ለመጀመሪያ ጊዜ የኩላሊት ንቅለ ተከላ መጀመሯን ጽፏል። ለዚህም ዶክተሯን አመስግኖ ጋዜጣው ዜናውን አሰራጭቷል። ኢትዮጵያውያን ይህን ዶክተር ማጣታቸው ታዲያ ከሰሞኑ የማህበራዊ ሚዲያ ተጠቃሚዎችን ያነጋገረ ጉዳይ ሆኗል። እኛ በየቀኑ ሼርና ሳንቲሞችን እየሰበሰብን ለሕክምና እንዲበቁ የምናደርጋቸው የኩላሊት ታማሚዎቻችን ድነውልን ነው? ሁሉም ተሻላቸው? አውሮፓና አሜሪካ ብትሄድ ይህቺ ዶክተር እሺ ተነጥቀን ነው። ነገር ግን ወደ አፍሪካ ያውም ምስራቅ አፍሪካ ሆስፒታል ውስጥ ይህችን ታታሪ ዶክተር የምንነጠቀው በምን ምክንያት ነው? ራሳችንን መጠየቅ አለብን ሲሉ አስፍረዋል። እንዴት የምትፈልገውን ጥቅማጥቅሞች ክብርን ጨምሮ ሰጠን ተንከባክበን በታክሲ የዞሮ የሚሰበስቡትን ፍራንክ ታማሚዎች ለመዳን ዋጋ እንዲጠቀሙበት ማድረግ አቃተን ሲሉም አክሏል። ዶክተር ሞሚና የወሰነችው ውሳኔ ትክክል ነው። በአንድ ወቅት የበጎ ሰው ሽልማት እንድትሸለም በተደጋጋሚ ካድሬዎቹ ሲጠየቁ አይገባትም በማለት አሻፈረኝ ብሏል። ቢያንስ የእሷን ሞራል ጠብቆ ህዝቧን እንድታገለግል ማድረግ ይቻል ነበር ብለዋል አስተያየት ሰጪዎቹ። በርካታ የማህበራዊ ሚዲያ ተጠቃሚዎች በኢኮኖሚ ከኢትዮጵያ በታች ወደ ሆነችው ሩዋንዳ ዶክተር ሞሚና መሐመድ መሰደዳቸው ቁጭት እንዳሳደረባቸው መግለጻቸውን ባልደረባችን ሐሰን አሰፋ ከአዲስ አበባ ዘግቧል። ጠቅላይ ሚኒስትር አብይ አህመድና የክልል ፕሬዝዳንቶች ትግራይን ለመርዳት ንቅናቄ አስጀመሩ። ጠቅላይ ሚኒስትር አብይ አህመድ የክልል ፕሬዝዳንቶችና የከተማ ርዕሰ መስተዳድሮች ለትግራይ ክልል ጊዜያዊ መስተዳደር እንዲሁም ለክልሉ ህዝብ የሚሆን የአንድነት ንቅናቄን አስጀምረዋል። የአንድነት ንቅናቄው ክልሎች፣ የፌዴራል ተቋማት እንዲሁም ሌሎች ባለድርሻ አካላት በመከናወን ላይ ያለው ሰብአዊ እርዳታ እንዲደግፉ የማስቻል ዓላማን ይዟል። በጊዜያዊ አስተዳደሩ አማካኝነት ለትግራይ ህዝብ ከሚደርሱ ምግብና ምግብ ነክ ያልሆኑ አቅርቦቶች በተጨማሪ የክልል ፕሬዝዳንቶች አስተዳደሩ የህዝብ አገልግሎት አሰጣጥ ግዴታዎቹን ለመወጣት እንዲችል ቀጥተኛ ድጋፍ ለማድረግ ቃል ገብተዋል። በዚህም መሰረት እያንዳንዱ ክልል ቃል የገባቸው ተሽከርካሪዎች፣ ልዩ ልዩ ቁሳቁስና መገልገያዎች፣ ለአርሶ አደሮች የሚቀርቡ ዘሮች፣ አምቡላንሶች፣ መድኃኒት እንዲሁም የገንዘብ ድጋፍ በሚቀጥሉት ቀናት ለጊዜ አስተዳደሩ የሚደርሱ ይሆናል። ጠቅላይ ሚኒስትር አብይ አህመድ ሁሉም የኢትዮጵያ ህዝብ ትግራይን መልሶ ለመገንባቱ የአንድነት ንቅናቄ የሚችሉትን አስተዋጽኦ ሁሉ እንዲያደርጉ ጥሪያቸውን አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በግላቸው ደግሞ ለትግራይ መልሶ ግንባታ የአንድ ወር ደሞ ሞዝና ከመደመር መጽሐፍ ሽያጭ 200 ሺህ ብር እንዲሁም በጠቅላይ ሚኒስትር ጽህፈት ቤት በኩል 3 የውሃ ማመላለሻ ባለ ታንከር መኪናዎችን አዋጥቻለሁ ብሏል። ሁሉም ሰው ትግራይን መልሶ በመገንባቱ የአንድነት ንቅናቄ እንዲሳተፍ ጠቅላይ ሚኒስትሩ ጥሪያቸውን አቅርበዋል። ማንኛውም የጭነት ተሽከርካሪ ከትግራይ እንዳይወጣ ትዕዛዝ ተላለፈ። የመንግስትና የግል ንብረቶችን ለመጠበቅ ከትግራይ መቀሌ ወደ ሌሎች ክልሎች የሚጓዙ የጭነት መኪናዎች እንዳይንቀሳቀሱ ታገደ። የትግራይ ክልል ፖሊስ ኮሚሽን ከትግራይ የተዘረፉ ንብረቶችን ለማስመለስ እየሰራ መሆኑን በቴሌቪዥን ትግራይ ቀርቦ አስታውቋል። የክልሉ ፖሊስ ከትግራይ የተዘረፉትን ንብረቶችን ለማስመለስ የምርመራና የማጣራት ስራ እየሰራ መሆኑን በመግለጽ ማንኛውም የጭነት ተሽከርካሪ መኪኖች፣ የተሽከርካሪ ማሽኖች፣ ማንኛውም ንብረት ተጣርቶ ውሳኔ እስኪተላለፍ ድረስ
እንዳይንቀሳቀስ መታገዱን አስታውቋል። ህብረተሰቡ ማንኛውንም ንብረት ማንቀሳቀስ እንደማይቻል ተገንዝቦ ትብብር እንዲያደርግም የክልሉ ፖሊስ ኮሚሽን ጥሪ አቅርቧል። በትግራይ ክልል በነበረው ጦርነት ሳቢያ በሺዎች የሚቆጠሩ የግል የመንግስት መኪናዎች መጥፋታቸው፣ መውደማቸው፣ በርካታ ንብረቶችን፣ ማሽኖች መዘረፋቸው፣ ወደ ሌሎች ክልሎች እንዲሁም ወደ ኤርትራ አስመራ ጭምር ተፈታተው መወሰዳቸው በክልሉ ጊዜያዊ አስተዳደር ሪፖርት መደረጉ አይዘነጋም። ኢትዮጵያ የአፍሪካ ሀገራት በድንበሩ ጉዳይ ሱዳንን እንዲመክሩ ጥሪ አቀረበች። የኢትዮጵያ ውጭ ጉዳይ ሚኒስቴር ትናንት አሙስ ባወጣው በዚህ መግለጫ ላይ በድንበር ጉዳይ ሰበብ ሁለቱ ሀገራት ወደ ጦርነት እንዲገቡ የሱዳን የመከላከያ ኃይል ከፍተኛ ግፊት እያደረገ ነው ሲል ወንጅሏል። በተጨማሪም የሱዳን ህዝብ መንግስቱ በሁለቱ ሀገራት መካከል ያለውን ግንኙነት ሊያበላሽ በሚችል መልኩ ሶስተኛ ወገን ፍላጎት መጠቀሚያ እየሆነ እንዳለ እንዲጣራም ጥሪ አቅርቧል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሁለቱ ሀገራት መካከል ካለው የድንበር አለመግባባት አንጻር ሱዳን እየተከተለችው ያለው ችግሩን አባባሽና ጸብ አጫሪ እርምጃን በጽኑ አውግዟል። ኢትዮጵያ የትኛውንም ግጭት የሁለቱን ሀገራት ደህንነት የሚጎዳና ከባድ ጉዳትን የሚያስከትል መሆኑን እንደምትገነዘብ የጠቆመው መግለጫው በሱዳን መንግስት ወታደራዊ ክንፍ እየተበረታታ ያለው ግጭት በሱዳን ህዝብ ኪሳራ የሶስተኛ ወገንን ፍላጎት የሚያስፈጽም ነው ብሏል። የውጭ ጉዳይ ሚኒስቴር ባወጣው በዚህ ጠንካራ መግለጫው ላይ የድንበር ጥያቄው ሊስተናገድባቸው የሚችሉ በቂ መንገዶች ቢኖሩም የሱዳን ሰራዊት ዓለም አቀፍ ህጎችን በመጣስ በኢትዮጵያ ላይ ወረራ ፈጽሟል ብሏል። መግለጫው ጨምሮም በሁለቱ ሀገራት መካከል ካለው የትብብርና የወዳጅነት መንፈስ በተቃራኒ የሱዳን ሰራዊት ንብረቶቹን ዘርፏል፣ ካምፖቹን አቃጥሏል፣ በሺዎች የሚቆጠሩ ኢትዮጵያውያንን በማጥቃት እንዲፈናቀሉ ያደረገ ሲሆን ባዷቸውን የነበሩ የኢትዮጵያ ሰራዊት ካምፖችን ተቆጣጥሯል ሲል ከሷል። ባለፈው ሳምንት የሱዳን የውጭ ጉዳይ ሚኒስቴር የኢትዮጵያ ሰራዊት በአንዳንድ የድንበር አካባቢዎች ላይ ጥቃት ፈጽሞ ወረራ አካሂዷል ሲል መክሰሱ ይታወሳል። ለዚህም የኢትዮጵያ መንግስት በሰጠው ምላሽ ሱዳን በመሬት ላይ እየተከሰተ ያለውን ሀቅ በመካድ የተሳሳተ መረጃ እያሰራጨች ነው በማለት ራሷን ከፈጸመች ወረራ በተቃራኒ ወረራ እንደተፈጸመባት እየገለጸች ነው ብሏል። ይህም የጸብ አጫሪነት ድርጊቷና ተጨማሪ ግዛቶችን ለመያዝ የምታደርገውን ሙከራ ለመሸፋፈን እንደሆነ መግለጫው አመልክቷል። ኢትዮጵያ ባሉ አማራጮች ሁሉ ለችግሩ ሰላማዊ መፍትሄ እንዲገኝለት እንደምትፈልግ የገለጸው የውጭ ጉዳይ ሚኒስቴር በሱዳን ሰራዊት በኩል ወዳጅ የሆነውን የኢትዮጵያንና የሱዳንን ህዝብ ወዳልተፈለገ ጦርነት ለመግፋት የሚደረገው ሙከራ የሀገራቱንና የአካባቢውን ሰላም መረጋጋትና ልማት ያስተጓጉላል ብሏል። ሱዳን ባለፈው ጥቅምት ወር ማብቂያ ለረጅም ጊዜ ይገባኛል ስትላቸው የነበሩትን በርካታ የድንበር አካባቢዎችን ሰራዊቷን በማሰማራት የተቆጣጠረች ሲሆን ባለስልጣናቷን በቁጥጥራቸው ስር ያስገቡት ህጋዊ ግዛታቸው መሆኑን በመግለጽ ይዞታቸውን ሲያጠናክሩ ቆይተዋል። የሱዳንን እርምጃ ተከትሎ ኢትዮጵያ የድንበር አካባቢው ይዞታ ወደ ነበረበት እንዲመለስና ሁለቱ ሀገራት ችግሩን ቀደም ሲል ጀምረውት በነበረው የድንበር ኮሚሽን በኩል በውይይት እንዲፈቱ በተደጋጋሚ መጠየቋ ይታወሳል። ከአንድ ምዕት ዓመት በላይ ሁለቱ ሀገሮችን እያወዛገበ የሚገኘው ድንበር አልፋሽቃ ከፍ ያለ የእርሻ ልማትና ተያያዥ ኢንቨስትመንቶች ይካሄዱበታል። ባለፈው ሳምንት እሁድ የሱዳን የውጭ ጉዳይ ሚኒስቴር የኢትዮጵያ ሰራዊት ድንበር አቋርጦ ወረራ ፈጽሞብኛል ማለቱን የአገሪቱ ዜና ወኪል ዘግቧል። አንዳንድ ምንጮች እንደሚሉት በድንበር አካባቢ ያለው የሁለቱም ወገን ወታደራዊ እንቅስቃሴ ከቅርብ ሳምንታት ወዲህ እየጨመረ በመሄዱ አገራቱ ውዝግቡን ከዚህ በፊት በጀመሩት የውይይት መንገድ መፍታት ካልቻሉ ውጥረቱ ወደ ወታደራዊ ግጭት እንዳያመራ ተሰግቷል። በዚህ ሳምንትም ሱዳን በአዲስ አበባ የሚገኙትን ዲፕሎማቷን ለምክክር በሚል መጥራቷን የተለያዩ የዜና ምንጮች የዘገቡ ሲሆን ጥሪው ከድንበሩ ጉዳይ ጋር የተያያዘ መሆኑ ግን አልተረጋገጠም። የሱዳን መንግስት የይገባኛል ጥያቄ የሚያነሳባቸውን የአልፋሽቃ አካባቢን የተቆጣጠረው ጥቅምት 24 ቀን 2013 ዓ.ም የኢትዮጵያ መከላከያ ኃይል በትግራይ ወደ ተቀሰቀሰው ግጭት መሰማራቱን ተከትሎ ነው። የተከበራችሁ የኖ ሚዲያ ቤተሰቦች ለዛሬ ያዝንላችሁ አበይት ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰላም።